ሰላም ተናስተልን የውድ ፕሮግራማችን ተከታታዮች ዛሬም በተለያዩ የቤቶች ስብስብ መጥቻለሁ። ከዚህን ጀምራለን። ዓለም ባንክ የሚባለው ቤተላ አካባቢ አለፍ ብሎ የሚገኘው ሰፈር ንገኛለን። ይሄን ቤት ታገኛላችሁ። 175 ካሬ ነው። ይሄ ቤት ሰርቪስም አለው። አንድ መኪና ማቆም ያለው ዓለም ባንክ ትሮፒካል አካባቢ የሚባለው ሰፈር ይገኛል። በጣም ቆንጆ ሰፈር ነው። ረጋ ያለ የመኖሪያ መንደር ነው። ስለዚህ ድርድር ማለው 7 ሚሊዮን ተብሏል። ይሄን የምትፈልጉ ካላችሁ ዓለም ባንክ ለስራችሁ ለኑሯችሁ የሚስማማችሁ ከቤት ላለፍሉ በሚገኘው ዓለም ባንክ ይሄንን እንድትገዙ ተጋብዛችኋል። ወደ ቀጣዮቹ ዝርዝሮችም እናልፋለን። መልካም ቆይታ። እሺ እንግዲህ ወደ ተበልካቾች አሁን ደግሞ ዓለም ባንክ እዛው ቤተልሔም የሚገኘው የሚሸጡ ዋና መንገድ ላይ ያሉ የንግድ ቦታዎች አሉ። እነሱ ላስተዋውቃችሁ 3 ናቸው። መደዳ ነው ያሉት። ዋናው ቤታቸው 136 ካሬ ሜትር ያለ ቤት ነው። የድሮ ቤት ነው። በረንዳቸው 90 ካሬ ሜትር ይሆናል። በጠቅላላው 226 ካሬ ሜትር ነው የሚሆኑት። በአሁን ሰዓት ለተለያዩ ቢዝነሶች ስላገለገሉ እንደዚህ የቢዝነሶቹን ስም ለማሳየት በአጥፍተነዋል። እንደምታዩት የተለያዩ ሬስቶራንቶች የመሳሰሉት ናቸው። ስለዚህ 226 ካሬውን አንደኛው 8 ሚሊዮን 500 ሺህ ብር ነው የሚባለው። የመጨረሻ ዋጋም 8 ሚሊዮን ተብሏል። ሌላኛው 10.5 ሚሊዮን ብር ነው የሚባለው። ድርድር አለው። ሁለቱ ባንድነት አሉ። በረንዳ 90 ካሬ ያክል ሰፊ ቦታ አላቸው ማለት ነው። ከመንገዱ ውጪ ከእግረኛ መንገዱ ውጪ ማለት ነው። አንድ ሶስተኛም አለ። ይሄኛው ሶስተኛው ደግሞ 8.5 ነው የሚባለው። ተመሳሳይ 136 ካሬ ሜትር ቤቱ በግንብ የተሰራ ቤት ነው። የድሮ ቤትስ ብላችሁም በግንብ የተሰራ ነው። በረንዳው እንደዚህ 90 ካሬ ሜትር ያክል የሚሆን የራሳቸው የሆነ ነው። ይሄኛውም 8.5 ይባላል። እንግዲህ እነዚህ ሶስቱን በጣም አሪፍ ቦታ ዓለም ባንክ ወደ ዋናው አደባባይ ቀረብ ያለ ስለሆነ እነዚህ የምትፈልጉ ካላችሁ ብትደውሉልን ቦታው ድረስ ልናሳያችሁ እንችላለን። ወደ ተመልካቾች እንግዲህ ንግድም ቤትም በአንድነት ለምትፈልጉ ይሄ ጥሩ አማራጭ ይሆናል ማለት ነው። ወደ ቀጣዩ ዝርዝር አልፈያለሁ። እሺ እንግዲህ ወደ ተመልካቾቼ ወደ ቀጣዩ አልፈያለሁ። አሁን ደግሞ ቤተል አልፋ ዩኒቨርሲቲ አካባቢ ይገኛለሁ። በጣም ዘመናዊ የሆነ G+2 ክፍል ለፊታችን በረቀት መታየት ላስተዋውቃችሁ ነው። በጣም ዘናጭ ቤት ይሄ ነው። ይሄ በጣም ዘናጭ ቤት ነው። 260 ነው ካሬ ሜትሩ። G+2 ነው። አልበጥሩ የመኖሪያ ኮምፓውንድ ውስጥ ይገኛል። ይህ ቤት ይሸጣል። የዚህ ቤት መሸጫ ዋጋ 18 ቢሊዮን ብር ነው የሚጠራው። 18 ሚሊዮን ይባላል። ለማንኛውም ቀርባችሁ መደራደር ነው። በጣም ዘመናዊ ቤት ነው። ወደ 4 መኪናዎች ማስቆሚያ ቦታ አለው። ለራሳቸው ለመኖሪያ እየሰሩበት ነው በቀጠሩ ነው የሚጎበኘው። አሁንም የሚኖሩበት ነው። ስለዚህ እዛ አካባቢ የምትፈልጉ ካላችሁ ይሄን የምትፈልጉ በጣም ዘናጭ ቤት 260 ካሬ 18 ሚሊዮን ብር ድርድር አለው። ቀርባችሁ መነጋገር ትችላላችሁ። መኖሪያ ኮምፓውንዱ በጣም የሚያምር ነው። ይሄን ቤት እንግዲህ አቀረብንላችሁ። ወደ ቀጣዩ እናልፋለን። እሺ ደግሞ አሁንም ወደዛው ቤተል አልፋ ዩኒቨርሲቲ አካባቢ የሚገኝ አንድ ቤት ላስተዋውቃችሁ። የምታዩት ፊት ለፊታችን G+2 ቤት ሲሆን 230 ካሬ በካርታ በይዞታ 250 ነው። ስለዚህ የዚህ ቤት መሸጫ ዋጋው ደግሞ 30 ሚሊዮን ነው የሚባለው። በዚህ መልኩ ነው የተሰራው። 30 ሚሊዮን ተብሏል። ሰርቪሱም G+2 ነው። እንደምታዩት ከኋላ በኩል ቀጠን ብሎ የተሰራው በሩም ሁለት ነው። በሰርቪሱም በኩል እንደዚሁም በፊት ለፊት በኩል በር አለው።
ይህን ይመስላል በመጠኑ ከውጭ እንደሚታየው 30 ሚሊዮን ወደ ቀጣዩ አልፍ ያለው እሺ እንግዲህ ወደ ተመልካቾቻችን ከሻይ ሰዓታችን سنመለስ አሁን ደግሞ ይሄን ታገኛላችሁ እዛው ሳይሆን ቤተል ማለት ነው ቤተል አልፋ ዩኒቨርሲቲ ከፍ ብሎ ነው የሚገኘው ይሄን ዘናጭ ቤት ታገኛላችሁ 300 ካሬ ነው ይሄ ቀዩ ቀላ ያለው ኮለኖች ረጃጅም ያለው ጂ ፕላስ 2 ይሄን ቤት ታገኛላችሁ 300 ካሬ ነው በዚህ አይነት ሰፈር ውስጥ ይገኛል መሸጫው አቀው 25 ሚሊዮን ነው ድርድራለው አካባቢው እንደዚህ ይላል ነፋሻ ነው ስለዚህ ዲዛይን ቦታ መኖር ለምትፈልጉ በዛይት ቤት 300 ካሬ ሰርቪሱም እንደምታዩት ከኋላ ጂ ፕላስ 2 ነው ትልቅ ቤት ነው ዲዛይን ቤት ምትፈልጉ ይሄን አካባቢ የሚመቻቹ 25 ሚሊዮን ብር ይባላል ቀርባችሁ በደንብ ማየት ትችላላችሁ ለውሳኔ እንዲረዳችሁ ኛ ለመጠቆም ያክል ነው በመጠኑ እናቀርበው መልካም ጊዜ ወደ ቀጣዩ ዝርዝር አልፋለሁ ዛሬ እንግዲህ ዛው ቤተል ነው የምንገኘው ተራራ ላይ ሁሉ ተዋልኩ ሰው ያ ጨረቃ ቤት ነው ማለት ነው እሺ እንግዲህ ወደ ተመልካቾች አሁን ደግሞ ጅምር ፎቅ እንደምታዩት አሁን ወረድ ብለናል ወደ ቤተል ዋናው ተመልሰናል 40 ሜትር ጀርባ የሚባለው አካባቢ ቤተል አዲስ ወደ አዲሱ መንገድ የሚያወጣው ማለት ነው ወደዛ ተጠግተናል ይሄንን ጅምር ፎቅ እናገኛለን በዚህ መልኩ የተሰራ ቪላ ቤት ነው 500 ካሬ ነው 500 ካሬ ነው ቆንጆ ሰፈር ውስጥ ነው የሚገኘው ከጀርባው 40 ሜትር የሚባለው ሰፊው አስፋልት አለ ኦኬ 12 ይላል 18 የመጨረሻው መጨረሻ 500 ካሬ 500 ካሬ ጂ ፕላስ 1 2 ካላ 2 3 ነጭ በቃ እንደ ቴራስ ሌላው ቴራስ ነገር ነው ሚያምር ሰፈር ውስጥ እሺ እንግዲህ ወደ ተመልካቾቼ እንደሰማችሁት ነው ንግግራችንን ስለዚህ ይሄን የምትፈልጉ ካላችሁ መቅረብ ትችላላችሁ በተረፈ የዛሬው ፕሮግራም እዚህ ላይ እናቆመውና ከሰዓታት በኋላ ወይም በነገውለት እንቀጥላለን ዛሬ ሙሉ ለሙሉ ቤተል ነው የቀኘ ነው እንግዲህ ተለቅ ተለቅ ያሉ ቤቶች ናቸው መጠነኛ ቤቶችንም ወደፊት እናቀርባለን እንደተገኛለን ሁሉንም እናቀርበው መልካም ጊዜ ቻው